በከተማ አስተዳደር ያወጣው አንድ መመሪያ አለ። ይህ መመሪያ የጋራ መኖሪያ ቤቶችን ለተጠቃሚዎችና ለልማት ተነሺዎች ለማስተላለፍ የወጣ መመሪያ ቁጥር 1/2008 ተብሎ ነው የሚታወቀው። በዚህ መመሪያ በመመሪያ ቁጥር 1/2008 አንቀጽ 44 ላይ አንድ የሰፈረ ግራ አጋቢ አንቀጽ ነበረ። በዚህ መመሪያ መሰረት የቤት ዕድለኛ በሞተ ጊዜ እድሜያቸው 18 ዓመት የሞላቸው ከ18 ዓመት በላይ የሆኑ ልጆች በዚህ በሟች ስም ያወጣውን ዕጣ አይወርሱም ብሎ ክልከላ አድርጓል። ከ18 ዓመት በታች የሆኑ የሟች ልጆች ብቻ ነበሩ ዕጣውን የሚወርሱ። ታዲያ ከ18 ዓመት በላይ የሆነው አንድ አመልካች አንድ ግለሰብ የሞተ ወላጁን ዕጣ መውረስ አለብኝ በሚል የአዲስ አበባ ከተማ አስተዳደር ቤቶች ልማትና አስተዳደር ኤጀንሲ በፍርድ ቤት ይከሳል። ፍርድ ቤቶች ከታች ጀምረው እስከ ሰበር ሰሚ ችሎቱ ድረስ ይህንን መመሪያ በመጥቀስ ያው ፍርድ ቤቶች እንደምታውቁት የወጣ ሕግን ቀጥታ ስለሚተረጉሙ መውረስ አትችልም ከ18 ዓመት በላይ ነህ ይሉታል። ጉዳዩ የፌዴራል ጠቅላይ ፍርድ ቤት ሰበር ሰሚ ችሎት ይደርስና የፌዴራል ጠቅላይ ፍርድ ቤት ሰበር ሰሚ ችሎት በመዝገብ ቁጥር 1508/18 ሰኔ 28 ቀን 2010 ዓ.ም በሰጠው ውሳኔ ይህንኑ መመሪያ መሰረት ያደርግና ከ18 ዓመት በላይ ስለሆነ ያንተ ወላጅ ደግሞ በሞት እንግዲህ ሞቷል በእድለኛ ሆኖ ነገር ግን 18 ዓመት በላይ ነህ፣ ስለዚህ ልትወርስ አትችልም ብሎ ይህንን ግለሰብ ጥያቄውን ውድቅ ያደርግበታል። የህገ መንግስቱን አንቀጽ 40 ምክንያቱም በህገ መንግስቱ አንቀጽ 40 መሰረት ማንኛውም ሰው ንብረት የማፍራት መብት አለው። ንብረት ከሚፈራባቸው መንገዶች አንዱ ደግሞ በውርስ የሚተላለፍ ንብረት የማፍራት መብት ነው። ውድና የተከበራችሁ ፕሮግራም ተከታታዮች፣ ስለዚህ የህገ መንግስቱን አንቀጽ 40 የሚቃረን በመሆኑ የዚህ መመሪያ የመመሪያ ቁጥር 1/2008 አንቀጽ 44 ድንጋጌ ተፈጻሚነት የለውም፣ ከህገ መንግስቱ ጋር የሚጋጭ ነው በሚል ውድቅ አድርጎታል ማለት ነው። ስለዚህ የቤት ዕድለኛ የሆነ ሰው በሞተ ጊዜ ዕጣው እንደደረሰው ዕጣውን ከ18 ዓመት በታችም የሆኑ ከ18 ዓመት በላይ የሚሆኑ የሟች ልጆች እኩል እንደሚወርሱና ይህ መመሪያ ተፈጻሚነት እንደሌለው በዚህ በፌዴሬሽን ምክር ቤት ውሳኔ መሰረት ተሽሯል ማለት ነው።